መልእክተ ቲዩብ አካል ጉዳተኝነት ማለት አለመቻል አይደለም። ስለዚህ አካል ጉዳተኞች በጣም ብዙ መስራት ይችላሉ። ትናንትናም ያወራው ነበር። ልክ እንደ ነቢይ ከያይስ ወጣቶች ደግሞ አሁን ላይ የመጡ ነው። በጣም ጥረት ማድረግ አለብን። አሁን ላይ አካል ጉዳተኞች ላይ መስራት የሚፈልጉ ድርጅቶች በጣም መስፋፋት አለባቸውና ጉዳት መቼ እንደሚደርስ አናውቀውም። ራሳችንን አክሴፕት ያደረግን አካል ጉዳተኞች አለን። ነገር ግን ከጊዜ በኋላ ደግሞ ጉዳት ሲደርስ አክሴፕት ለማድረግ በጣም ይከብዳል። የሚገርማችሁ ነገር ማለት ነው። ስለዚህ በፊልሞች፣ በፋሽን፣ በተለያዩ ነገሮች ስለ አካል ጉዳተኝነት ለማስተማር ጥረት እያደረግን ነው። እንዲሁም ደግሞ የሚሰሩ እንደዚህ አይነት ድርጅቶችን የግድ ማለት ነው፣ እንደ ግዴታ ነው እኔ እዚህ ጋር የምናገረው፣ የግድ ማበረታታት እንዲሁም ደግሞ ስፖንሰር ማድረግ የግድ ይላል። ሳቢላዬ ቀደኛ ስለሆንሽልኝ ከልብ ነው አመሰግነው። ካለሽ የጊዜ መጣበብ ለእኔ የተወሰነ ሰዓትሽን ስለሰጠሽኝ ከልብ ነው አመሰግነው። እኔም አመሰግናለሁ። እሺ ሳቢላዬ፣ የፋሽንና ዲዛይነር ነሽ፣ ሞዴሊንግ ባለሙያ ነሽ፣ ዛሬ ደግሞ አንድ ዝግጅት አለሽ። እስኪ ስለ ዝግጅትሽ የተወሰነ ነገር ንገሪ። ፋሽን ሾችን አሁን ፋሽን ሾ አለ። ፋሽን ሾ ኢንክሉሲቭ ፋሽን ሾ ነው፣ ያካተተ ፋሽን ሾ ነው። ከሮያል ኢቨንት ጋር ነው ያለው። ሮያል ኢቨንት ላይ ያዘጋጀው ያው ትልቅ ፋሽን ሾ ነው እና አካታች ሆኖ አካል ጉዳተኞችን ያሳተፈ ስራ ነው። ስለዚህ በዚህ ላይ ደግሞ በሞዴሊንግ ሳተፋለሁ። ስለዚህ ይሄን ይመስላል። ሳቢላዬ ካንቺ በጣም ትልቁ ነገር ምን ማለት ነው? በጣም ማለት ነው አሁን ብዙዎቻችን ምክንያታዊ ነን ለአንድ ነገር ሞዴል ለመሆን ብዙዎች ቁንጅና ነው፣ ርዝማኔ ነው፣ ከለር ነው ብዙ ነገር ይላሉ። ሞዴሊንግ መሆን ምንድን ነው የሚያስፈልገው ብለሽ ታስቢያለሽ? እኔ ሞዴል መሆን በመጀመሪያ ላይ በራስ መተማመን ነው። በራስ መተማመን ሁሉም የሚባለው ነው። ነገር ግን የጭንቅላት ሞዴል መሆን ትችላለች። ለብዙ ሰዎች አሁን ላይ ሲሰራ ዘጠነኛ ሾ ነው የምሰራ እና ብዙ ሰዎች አሁን ኢንስፓየር እየሆኑ ነው። ስለዚህ ይሄ ደግሞ አንቺ ጉዳትሽን ሳይሆን አእምሮሽን ነው ሰው የሚሆነው። በጣም ብዙ ሰው ይገኛል። አዳራሻችን በጣም ሞልቶ ነው ሰው የሚመለከተው ምናምን እና የቁንጅና የፊዚካል ሳይሆን እንደዚህ የሚታይ ፊት ሳይሆን የጭንቅላት ቁንጅና ነው ከምን በላይ የሚበልጠው ማለት ነው፣ ውስጣዊ ውበት የሚባለው ማለት ነው። ብዙ አይነት አስተያየት ይሰጡኛል። በጣም ደስ ይላል፣ አንቺ ኮንፊደንስ ደስ ይላል። እንዳንቺ ጎን የሚሉ ሞዴሎች፣ አብሮ የሚሰሩ ሞዴሎች የሆነ ነገር ሲጎላቸው ያው በቃ የሚማሩ አሉ። እኔ ግን ባለኝ ነገር ማክሴፕት አድርግ የሚሰራው ስራው እና ስራውን በጣም የሚወደው። እንዴት ወደዚህ መጣሽ? ሞዴልነቱ ቤተሰብ አለ ወይስ? አይ ማንም የለም ከኛ ቤት ውስጥ እኔ ብቻ ነኝ ያለሁት። ከቤትም ከአካባቢም ከጓደኞችም እኔ ብቻ ነኝ። ዩኒክ እና የመጣሁት መጀመሪያ 2009 ላይ ነው የራሴን ፕሮግራም አዘጋጅቼ፣ ከዛ ነው በቃ መንገዱ የተከፈተው ማለት ነው። ግን ያው አካል ጉዳተኞች ላይ በጣም መስራት ስለምፈልግ እንደገና ደግሞ ያልተሰራበትም ስራ ስለሆነ ሞር ለመስራት እቅዱ ስለነበረኝ ለዛ ነው ወደ ፋሽኑ የገባሁት እና በጣም ብዙ አክሴፕቴሽን አግኝቻለሁ። እነ አልጀዚራ ቴሌቪዥን፣ እነ ቮይስ ኦፍ አሜሪካ ምናምን ዩቲዩብ ላይ ዘግበውታል እንደውም እና
ዩቲዩብ ላይ ገብተሽ ማየት ትችላለሽ። አዎ እንግዲህ እኔም ተመልካቾቻችንም ይሄንን ገብተው ያሉ ያስባሉ። ምንድን ነበር በምን ጉዳይ ነበር ያነጋገርሽ እንደዚህ በሞዴልነትሽ ብትሰሩ? አዎ ዩኤስ ኤምባሲ አዘጋጅቶ ሻራተን አዲስ እዚህ ነበር የተዘጋጀው ነው። እዛ ላይ ሲዘጋጅ ሙሉ የዓለም ሚዲያ ነበር ፕሮግራሙን የሰራው እና ኢትዮጵያ ውስጥ ደግሞ የመጀመሪያው ተብሎ የተዘገበው እዛ የመጀመሪያ ስራ ላይ ስለሰራች እጅግ በጣም ደስ ብሎኛል። ከዛ በዛ የተነሳ ደግሞ ፓኪስታን ሀገር ውስጥ አንድ የአካል ጉዳተኞች ሴንተር አለ፣ ታለንት ችልድረን ዌልፌር ሶሳይቲ የሚባል ማለት ነው። እዛ ውስጥ አምባሳደር አደረጉኝ። በጣም ትላልቅ ነገሮችን እየሰራች ነው ማለት ነው። ኢትዮጵያ ውስጥም ብዙ እንቅስቃሴዎችን ታደርጊያለች አካል ጉዳተኞች ዙሪያ ማለት ነው። ማህበሩ የተለያዩ እንቅስቃሴዎች አሉ። እስኪ ስለ ማህበሩ አጠቃላይ ስለሚሰራው ነገር ስለ ጥንካሬው ንገረኝ እስኪ ስለዛ ነገር። ስለ ማህበሩ ያው አለ ግን ይቀርባል በጣም መስራት ላይ ማለት አሁን እንደ ግለሰብ ሲሰራ ና እንደ ማህበር ሲሰራ ልዩነት አለው። ስለዚህ ማህበሩ በጣም ይቀርባል። ማህበሩ ቢያግዝ ደግሞ አሁን ብዙ ነገሮችን የሚሰራባቸው መንገዶች አሉ። ነገር ግን ደግሞ እንደዚህ አይነት ኢንተርቴንመንቶች ላይ ባለ ሀብቱ ምናምን አሳታፊ ቢያደርጉ ደግሞ ሞር የተሻለ ነገር መስራት ይቻላል ብዬ አምናለሁ። ስለዚህ ያው እየሰራ ነው ግን ይቀርባል ብዬ አስባለሁ። ለሴቶች ምን ትመክሪናለሽ? እኔ አካል ጉዳተኛ ስለሆንኩ በር አልተዘጋብኝም፣ ግን ጉዳት አልባ ስለሆንኩ አልተሳካልኝም። ምክንያቱም ሁሉም ሰው እኩል እዚህ ምድር ላይ ሲመጣ ሁሉም ሰው እኩል ቻሌንጅ ይገጥመዋል እና እኔ አካል ጉዳተኛ ስለሆን ማንም ዘው አዝኖልኝ እዚህ ስኬት ላይ አልደረስኩም። ስለዚህ ደግሞ ጉዳት አልባ ደግሞ ብሆን ደግሞ ማንም ሰው አግዞኝ እዛ ጋር ላልደርስ እችላለሁ ወይ ልደርስ እችላለሁ። ይህ ምንድን ነው ብዬ የማስበው ምንድነው፣ ሁሉም ሰው እዚህ ምድር ላይ ሲመጣ ቻሌንጅን አክሴፕት ማድረግ አለበት። ስለዚህ ሴት ደግሞ ስትሆኚ ትንሽ ምክንያት ነው የምፈልገው እና በጣም ጠንካራ ብንሆን በጣም አሸናፊ እንሆናለን እና ኢትዮጵያ ውስጥ በጣም ብዙ ጠንካራ ሴቶች አሉ፣ ዓለም ላይም እንደዚሁ ማለት ነው። ስለዚህ ማለት ጥንካሬ ነው የሚያስፈልገው እንጂ ጉዳትም ያለሽ ነገር ምንም አይገድብሽም። ሳቤ ለወደፊቱ በዚህ በእንደዚህ አይነት ስራዎች ምንድን ነው የምታስቡ? እኔ ማስበው የራሴ ትልቅ የሆነ የፋሽን ትምህርት ቤት ኖሮኝ አካል ጉዳተኞች በቃ ያካተተ ሆኖ ማለት አካል ጉዳተኞች በምቹ ሁኔታ የሚማሩበት ኢትዮጵያ በደንብ ፕሮሞት የምትደረግበት የፋሽን ትምህርት ቤት እንዲኖረኝ ይፈልጋለሁ እና ከዚህ ውጭ ደግሞ በኢንተርናሽናል ደረጃ ደግሞ እየወጣሁኝ ትልልቅ መድረኮች ላይ አካል ጉዳተኞች በኢትዮጵያ ስም እንዲሰሩ በጣም እቅድ አለኝ። ፕሮሰስም ላይ የሆነ ፕሮሰስ ውስጥም ያሉ ሰዎች አሉ፣ እንደዚህ እያናገሩኛሉ ማለት ነው። ስለዚህ እኔ በደንብ ነው የምፈልገው ኢትዮጵያ በደንብ ፕሮሞት እንድትደረግ ማለት ነው። የቅናሽ ንዳለ ዛሬ። እሺ እንግዲህ ጥያቄዎችን ያው ለማሳጠር ሞክር ያለው ካለ ሰዓት አንጻር። እሺ የምታስተላልፊው መልእክት ካለሽ ድምጽ የማስተላልፈው መልእክት፣ መጀመሪያ ሀገራችንን ሰላም ያድርግልን። ያው ሁሉም ነገር የሚሆነው ከሀገር ጋር ስለሆነ ያሁኑ ያለው ነገር ሀገራችንን ሰላም እንዲያደርጋት እግዚአብሔር እጸልያለሁ። ሁለተኛው ደግሞ የሰው ልጅ በአጠቃላይ ተስፋ ባይቆርጥ ደስ ይለኛል። ሶስተኛ ደግሞ አካል ጉዳተኞች የሆኑ ሰዎች በሙሉ የመጡላቸውን ኦፖርቹኒቲ መጠቀም አለባቸው። እንደየጉዳታችን የሰው አመለካከት የተለያየ ነው። እኛ ግን ራሳችንን አክሴፕት ማድረግ ግን የግድ ይለናል። ማለት ራስሽም ካልተቀበልሽ ምንም አማራጭ የለሽም፣ ምንም ታደርጊ ሰማችሽ ማለት። ስለዚህ ይሄ ነው መልእክቴ ማለት ነው። እኔም አመሰግናለሁ። ችን ከሳቢላ ከድር ጋር የነበረን ቆይታ ይህን ይመስል ነበር። እናንተ አብራችሁን ስለቆያችሁ ከልብ እናመሰግናለን። ዩቲዩብ ቻናላችን ላይክ፣ ሰብስክራይብ፣ ሼር አድርጉልን። እንደዚህ አይነት መልካም ፕሮግራሞችን ለእናንተ እናደርሳለን። ያላችሁን ሀሳብ አስተያየት ደግሞ በኮሜንት መስጫ አስፍሩልን። ይህንን ለእናንተ ያደረስኩላችሁ ደግሞ የምስራች ተረፈነኝ። ከእኛ ጋር ስለነበራችሁ በድጋሚ ከልብ እናመሰግናለን።